እንዴት ናችሁ የቻናል ቤተሰቦች በዚህ ቪዲዮ የኢኮኖሚክስ ኢንትራንስ ኤግዛም ካልኩሌሽን ፓርት ጥያቄዎችን የተወሰኑ ወደ ሁለት ጥያቄ አለ ይሄን ጥያቄ እንዲቴል እናያለን ሶ ከዚህ በፊት በኢኮኖሚክስ ወደ አራት ቲዮሬቲካል ፓርቶችን በዚህ ዩቲዩብ ቻናል ላይ አስቀምጫለሁ ይሄን ያላያችሁ ዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ ሶ በዚህ ኮንትረስ እና በሰራው ቡክሌት ኮድ ካልኩሌሽን ፓርት ነው የመጀመሪያው ስለ ኢንፍሌሽን ሬት የሚጠይቅ ሲሆን ሌላው ደግሞ ስለ ላበር ፎርስ ፓርቲሲፔሽን ሬት የሚጠይቅ ጥያቄ ነው ስለዚህ እነኚህን እያንዳንዱን እንዲቴል አንድ ላይ እናያለን እነኛ ጥያቄ ቁጥር 79 ያው ይሄ ቡክሌት ኮድ 681 ነው ሰብጀክት ኮድ ኢኮኖሚክስ 09 ኢኮኖሚክስ 2016 Ethiopia secondary school leaving certificate examination now. So tiyaga kutur 79 consider a hypothetical economy in which a consumer buys 2 kg of apples and 5 kg of oranges at the price of per 115 and 70 per kilogram respectively in 2016 Ethiopia calendar. If in 2015 Ethiopia calendar the price of these 2 goods apple and orange were per 125 and 55 per kilogram respectively then what is the rate of inflation during the year 2016 Ethiopian calendar by assuming that 2015 Ethiopian calendar is base year A 17.65% B 10.28% C 21.33% D 23.81% Okay so በዚ ጥያቄ የተሰጠን የሁለት አመት የሁለት ፕሮዳክቶች price or ዋጋ የሁለት ምርት or የሁለት ፕሮዳክቶች ዋጋ በሁለት አመት that means 2016 እና 2015 ላይ ምን ምን እንደነበረ ነው የተሰጠን so የአፕል እና የ ኦሬንጅ ዋጋ ኦር የብርቱካንና የአፕል ዋጋ በ2015 እና በ2016 ፐር ኪሎግራም ምን አክል ብር እንደሆነ ነው የተሰጠን ስለዚህ በ2016 የአፕል ዋጋ በእያንዳንዱ ኪሎግራም 150 ብር ፐር ኪሎግራም ነው ሌላ የኦሬንጅ ዋጋ ደግሞ 70 ብር ፐር ኪሎግራም ነው ሶ እዚህ ጋር የተገዛው በ2016 2 ኪሎግራም አፕል ነው የተገዛው 5 ኪሎግራም ኦሬንጅ ነው የተገዛው ዋጋቸው ደግሞ 150 እና 70 per ኪሎግራም ነው ሌላ 2016 2015 ተመሳሳይ ፕሮዳክቶቹ እያንዳንዱ 125 እና 55 ብር per ኪሎግራም ነው 2016 ላይ ይሄና ይሄ ነው 2015 ላይ ደግሞ ይሄና ይሄ ነበር ስለዚህ አሁን የተጠየቅነው ኢንፍሌሽን ሬት ነው የተጠየቅነው የ2016 ወይ የ2016 ኢንፍሌሽን ሬት ምን አክል እንደሆነ ነው የተጠየቅነው ሶ ይሄን እንዴት ነው ካልኩሌት የምናደርገው የተለያዩ ስቴፖችን መከተል መቻል አለብን ስቴፖች ይኖርናል እዚህ ጋር የአፕል ፕራይስ አለ ዴን የኦሬንጅ ፕራይስ አለ ፐር ኪሎግራም then quantity የገዘ ነው quantityዎች አሉ ማለት so የመጀመሪያ total expenditure calculate ማድረግ ነው we have to calculate total expenditure for both years so የ2016 እና የ2015 total expenditure calculate ማድረግ መቻል አለብን so total expenditure for 2016 ስለዚህ ይሄ ስንት ነው total expenditure in it is calculated as price of apple times quantity of apple purchased plus price of orange times quantity of orange so total expenditure የያንዳንዱ total የገዘነው apple quantity በ price or በዋጋው አባስተን then ሌላ ደግሞ የኦሬንጅውንም በዋጋው አባስተን ነው የምናገኘው ማለት ነው so total expenditure of 2016 calculate እናደርግ የመጀመሪያ 2 ኪሎግራም ነው apple የገዘነው then ያንዳንዱን በስንት ነው በ 150 ነው የገዛነው so 200 2 ጊዜ 150 ሲደመር then orange 5 ኪሎግራም ነው የገዛነው 5 ኪሎግራም orange በእያንዳንዱን በ
ሰባ ብር ነው የገዛ ነው። ሶ ይህ አጠቃላይ ቶታል ደምሮ ስንት ነው የሚሆነው? 150 በሁለት እና 70 በአምስት አባስት የምናገኘው ቁጥር ይሄ ፓርት 300 ነው የሚሆነው። ይሄ ፓርት ደግሞ 350 ነው የሚሆነው። አጠቃላይ 650 ብር ይሆናል ማለት ነው። ሶ ብር 650 ይሆናል። 650 ብር ዘን ቀጥለን ደግሞ ቶታል ኤክስፔንዲቸር ኦፍ 4215 ካልኩሌት እናደርጋለን። 4215 ካልኩሌት እናደርግ ስንት ነው ቶታል ኤክስፔንዲቸር? ኢኳልስ ቱ እዚጋ 2015 ላይ አማውንታቸው ተመሳሳይ ነው ኳንቲቲው ማለት ነው። ኳንቲቲ ተመሳሳይ ነው። ልዩነቱ ምን ጋር ነው? ፕራይስ ላይ ብቻ ነው ልዩነቱ። ስለዚህ ተመሳሳይ ኳንቲቲ 2 ኪሎ ግራም በእያንዳንዱን በ125 ነው። እዚጋ አሁን በ2015 ላይ ፕራይስ የኤፕል ፕራይስ 125 ነው። ዘን ሲደመር 5 ኪሎ ግራም እያንዳንዱን በስንት ነው? በ55 ነው። የ2015 ላይ 55 ይሆናል ማለት ነው። ይህን ማልቲፕላይ ስናደርግ የመጀመሪያው 250 ይመጣል። ይሄ 2 ጊዜ 125 ዘን ይሄ ደግሞ 5 ጊዜ 55 275 ይሆናል። አንድ ላይ ስንደምረው 525 ይሆናል ማለት ነው። 525 ብር ይሆናል። ሶ ይሄ ቶታል ኤክስፔንዲቸር በእያንዳንዱ አመት ያለው ቶታል ኤክስፔንዲቸር ነው። ሶ አሁን ይሄን ካልኩሌት ካደረግን በኋላ ቀጣይ ስቴፕ ኢንፍሌሽን ካልኩሌት ማድረግ ማለት ነው። ሶ ሃው ዊ ካን ካልኩሌት ኢንፍሌሽን? ኢንፍሌሽን can be calculated by using this the formula total expenditure in 2016 እዚህ ጋር በ2016 ላይ የነበረው total expenditure ሲቀነስ 2015 ላይ የነበረው total expenditure ሲካፈል total expenditure in base year የbase year total expenditure ነው። አሁን እኛ በዚህ ኬስ base year 2015 ነው። ስለዚህ የዚህ total expenditure ነው የምንጠቀመው ማለት ነው። therefore inflation rate of this 2016 is equals to or inflation rate during 2016 or 2016 is equals to total expenditure of 2016 sickness total expenditure of 2015 then ሲካፈል ለቤዚር ኤክስፔንዲቸር ማለት ነው። ቤዚር በዚህ ኬስ 2015 ኢዝ ቤዚር ሶ ቶታል ኤክስፔንዲቸር ኦፍ 2015 ማለት ነው 2015። ስለዚህ እነኚህን ቁጥሮቹን ማስገባት እዚህ ጋር ቶታል ኤክስፔንዲቸር ኦፍ 2016 650 ብር ሲቀነስ 2015 ደግሞ 525 ብር ሲካፈል ለ525 525 ስናባዛ በፐርሰንት ነው ይሄን የምናገኘው። ታይምስ ይሄን በመቶ ነው። አሁን በፐርሰንት ነው የምናስቀምጠው። ሶ ይሄንንም ማልቲፕላይድ ባይ በመቶ ስናደርግ ስንት ነው የምናገኘው? ኢንፍሌሽን ሬት ቢካምስ 100 ይሄን ከዚህ ስንቀንሰው 125 ኦቨር 125 ሲካፈል ለ525 525 ይሄን በካልኩሌተር ካልኩሌት ማድረግ እንችላለን ማለት ነው። ስለዚህ ይሄን ካልኩሌት ስናደርግ የምናገኘው ቁጥር ስንት ይሆናል? around 0.2381 0.2381 times 100 ይሄ approximately ወደ 23.81% ይመጣል ማለት ነው። ሶ ይሄን ያክል ነው የሚመጣው። therefore that the inflation rate or basic case አሁን ከ2015 ወደ 2016 price ሲሸጋገር inflation rate by using this 2015 as base year or 2015 as base year inflation rate ይሄ ይሆናል ማለት ነው። therefore the correct answer is D.
Next question. A census that was conducted in a particular economy shows that the total adult population is 27 million and those who are willing and able to work is 6 million. What's the labor force participation rate in this economy? A. 15.73%. B. 12.18%. C. 25.37%. And D. 22.22%. So basically, it's that, and agar total adult population amount settonal 27 million. And kanenye demo be sira lay tesemaru 6 million bicha nacho. Selezi ziga level force participation rate no it's like not okay 27 million only 6 million bicha no be sira lay yallut. So level force participation or tesatfo no ziga tesatfo rate no it's like no. So similarly him yo mathematical analysis selem ifelik somewhat analyze naregalen malatun. So in this case total population 27 million tesetonal besira lay demo yallo 6 million no. So labor force participation rate indet no calculate menarego this labor force participation rate which is calculated as labor force over total adult population ay holetum parameter yaw tesetun nacho. So total adult population itesetun sentenu 27 million tesetonal this total adult population. Then level force demo መስራት ወር ስራ ላይ ያለው level force ወደ 6 million ነው. ስለዚህ ይሄን ማካፈል ነው የሚሆነው ማለት ነው. Level force is 6 million over 27 million rate ስለተጠየቀን በፐርሰንት ነው እናሳየው. 6 million ሲካፈል 27 million ሲባዛ በመቶ ይሆናል ማለት ነው. ይሄ ሬት ስለተጠየቀን ኢን ፎርም ኦፍ ፐርሰንት ነው ማሳየት ያለብን. ሶ ይሄን ካልኩሌት እናደርግ 6 ለ27 አካፍልን በመቶ ማባዛት ማለት ነው. this is approximately 22.22% ይመጣል ማለት ነው. እንደዚህ ነው የምናገኘው. ሶ 6 ለ27 ስናካፍለው 0.22 እያለ ይሄዳል. ዘን በመቶ ስናባዛ የምናገኘው ቁጥር 22.22 ይሆናል ማለት ነው. ሶ the level force participation rate is for this population on the country's economy is 22.22% ይሆናል ማለት ነው. ይሄ ነው የሚሆነው. ሶ ክፍል 4 ቪዲዮ ይሄን ይመስላል. ክፍል 5 በሌሎች ጥያቄዎች ላይ ዲቴል ኤክስፕላኔሽን ኦር እንደዚህ ማቴማቲካል አናሊሲስ ይመጣልኝ. ለዩቲዩብ ቻናል ማድስ ከሆናችሁ ሰብስክራይብ በማድረግ ቻናሉን እንድትቀላቀሉ እንደዚህ አይነት አዳዲስ ቪዲዮዎቹ አፕሎድ ሲደረግ ቀድማችሁ ኖቲፊኬሽን እንዲደርሳችሁ ኖቲፊኬሽን ምልክቱን ኦን እንድታረጉና ይሄን ቪዲዮዎቹን ሼር ያደርጋችሁ ቪዲዮዎቹን ላይክ ያደርጋችሁ እንድታበረታቱኝ